መልካም ጦርነት ትዋጋ ዘንድ ምን ይላሉ ይሏል ሐዋርያው ጳውሎስ። አደራላለሁ፣ አዝሃለሁ፣ ይህን ትእዛዝ ሰጣለሁ፣ በሰማኸው የትንቢት ቃል መሰረት መልካም ጦርነት ትዋጋ ዘንድ እለምንሃለሁ፣ አዝሃለሁ ይሏል ሐዋርያው ጳውሎስ። ስለዚህ አንዱ ያንን ትንቢት የራሳችሁ የምታደርጉበት መንገድ ቦታ መስጠት ነው። በአጭር አማርኛ ቦታ ስጡት፣ ለሰማችሁት ድምፅ፣ ለሰማችሁት የትንቢት ቃል ቦታ ስጡት። የተቀበላችሁትን የጸጋ ስጦታ ቸል አትበሉ፣ ቦታ ስጡት። መጸለይ ካለባችሁ ጸልዩ፣ መጾም ካለባችሁ ጾሙ፣ ማሰላሰል ካለባችሁ አሰላስሉ፣ ማንኛውም መንፈሳዊ ተግባራቶችን ማድረግ ካለባችሁ አድርጉ። ቸልተኝነት መንፈሳዊ ነገራችሁን ይጎዳዋል። ሁለተኛ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ያለ ቃል አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 እንደዚህ ይላል፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ ይለው። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። አሁንም የሚለው በአንተ ውስጥ የእግዚአብሔር ስጦታ አለ፣ በአንተ ውስጥ የጸጋ ስጦታ አለ፣ በአንተ ውስጥ የሰማኸው ትንቢት አለ። ሃሌሉያ! እስቲ ከኔ ጋር በእኔ ውስጥ አለ በሉ። እምሆነው በእኔ ውስጥ አለ መሆኑ አሜን ትላላችሁ ወይ? ይወላችሁ ዮሴፍ ህልም አይቶ ሲነሳ ለወንድሞቹ ለእናት ለአባቱ ሲነግራቸው በውስጡ ያለውን የነገራቸው እግዚአብሔር ህልም ያሳየው ለውስጡ ስለሆነ እንደ ፊልም አይደለም ቁጭ አድርጎ ያሳያቸው ለዮሴፍ ነው የሰጠው። በቃ ዮሴፍ ውስጥ ነው ህልሙ ያለው። ለዚህ ነው መናገር ያስፈለገው። በእናንተ ውስጥ ነው ያለው ትንቢቱ፣ በእናንተ ውስጥ ነው ያለው የጸጋ ስጦታው፣ በእናንተ ውስጥ ነው ያለው በእጅ መጫን የተቀበላችሁት ነገር ወዳጆቼ ወይ። ስለዚህ ሐዋርያ ጳውሎስ ጢሞቴዎስን እንደዚህ ይለዋል። በዚህኛው ክፍል ላይ ደግሞ እንደውም ይህንን እጆቼን በመጫን በአንተ ውስጥ ያለውን የእግዚአብሔርን ስጦታ ምን እንድትል እንድታቀጣጥለው እንድታነሳሳው አሳስብሃለሁ። ማሳሰቢያ ነው። ይህም የቅድሙም ትእዛዝ ነው። ቸላትበልም ትእዛዝ ነው። አቀጣጥለውም ደግሞ ማሳሰቢያ ነው። ለምንድን ነው ማሳሰቢያና ትእዛዝ የበዛ ወዳጆቼ ወይ? ግድ የለም ስሙኝ፣ ይህንን ማሳሰቢያ ስሙ። እንዳትጎሉ፣ እንደው ከዛ ክብር ህይወት እንዳትጎሉ፣ እንደው እግዚአብሔር ካዘጋጀላችሁ ከፍታ እንዳትወርዱ። እግዚአብሔር ከሰጣችሁ ሊጠቅም ከሚችል እናንተ ውስጥ ካለው ከሰማችሁት ነገር እንደ ወታች መሬት ለመሬት እንዳትኖሩ ወዳጆች ሆይ ግድ የላችሁም ስሙኝ። ሐዋርያው ጳውሎስ እንደዚህ ይለዋል፣ በውስጥ ያለውን የእግዚአብሔርን የጸጋ ስጦታ እጅ በመጫን እሳት እንደሚያቀጣጥል ሰው እንዲሁ እንድታነሳሳ አሳስብሃል። ስለዚህ ሁለተኛው ትንቢታችሁን የራሳችሁ የምታደርጉበት የእግዚአብሔር ስጦታ በውስጣችሁ ያለውን ነገር የምታነቃቁበት ሁለተኛው ነገር ማቀጣጠል ይባላል። መቀጣጠል ይፈልጋል። ያልተቀጣጠለ እሳት ሴት ልጅ እሳት ስታቀጣጥል ካላቀጣጠለችው እንደሚጠፋ እንዲሁ ማቀጣጠል ነገርየው ቀጣይነት እንዲኖረው ያደርገዋል። በእናንተ ውስጥ ያለው ነገር ቀጣይነት እንዲኖረው ከፈለጋችሁ ግድ ነው በእናንተ ውስጥ ያለውን ነገር ማቀጣጠል የራሳችሁ ድርሻ ነው። ልታቀጣጥሉት ይገባል። ካላቀጣጠላችሁት ይጠፋል። ህይወት እንዲኖረው ማድረግ አለባችሁ። ልትንከባከቡት ይገባል። በውስጣችሁ ያለውን ለዚህ ነው ቦታ መስጠት። የመጀመሪያው ቦታ ስትሰጡ ታቀጣጥላላችሁ። እንደውም ምሳሌ መጽሐፍ ላይ ሲናገር ከሰልፍምን እንጨትም እሳትን እንደሚያቀጣጥል ይላል አይደል? ሊቀጣጠል ይገባዋል በእናንተ ውስጥ ያለው ነገር የተቀበላችሁት ነገር። አለበለዚያ ይጠፋል፣ አለበለዚያ ይከስማል፣ አለበለዚያ አመድ ሆኖ ይቀራል። በውስጣችሁ ያለው ነገር ደግሞ ከሞተ ወዳጆ ቀጣይ ውጭ ያለው ነገር መሞቱ አይቀርም፣ ቀጣይ መክሰሙ አይቀርም። የመጨረሻ ጥቅሴን ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 የምናቀጣጥልበት እንዳይጠፋ የምናደርግበት መንገድ ልነግራችሁ ነው። እንዳይጠፋ ከፈለጋችሁ እንዲቀጣጠል ከፈለጋችሁ መንገድ አለ። እሱ መንገድ ነው የምነግራችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 እንደዚህ ይላል፣ ሳታቋርጡ ምን በሉ? ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይልና ቁጥር 19 ምን ይላል? መንፈስን ከመሆን ምን አትበሉ። ምን ይላል ማለት ነው? ይጠፋል ማለት ነው። እሱ ብቻ አይደለም፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። አያችሁ፣ መንፈስ ቅዱስ አይጠፋም። በእናንተ ውስጥ ያለውን ነገር ግን ማዳፈን ግን ትችላላችሁ። መንፈስ ቅዱስን ማጥፋት ማንም አይችልም። መንፈስ ቅዱስ እንዴት ታጠፈዋል? እግዚአብሔር እኮ ግን በእናንተ ውስጥ ያለው የጸጋውን ስጦታ በእናንተ ውስጥ ያለውን እግዚአብሔር ያስቀመጠውን ነገር የሰማችሁትን ትንቢት የምትሆኑትን ነገ ማዳፈን ግን ትችላላችሁ፣ ማጥፋት ግን ትችላላችሁ። ለዚህ ነው ሐዋርያው ጳውሎስ መንፈስን ምን አትበሉ፣ አታጥፉ።
ወዳጆቼ እባካችሁ አታዳፍኑት በራሳችሁ። በእናንተ ውስጥ ያለው መንፈስ፣ በእናንተ ውስጥ ያለው ስጦታ፣ በእናንተ ውስጥ ያለው ጸጋ፣ በእጅ መጫን ያገኛችሁት የተቀበላችሁት፣ በእናንተ ውስጥ ያለው ትንቢት የማታቀጣጥሉት ከሆነ ቀጣይ ታፋንተው ምን ወጣቃላችሁ? ይጠፋል፣ ይዳፈናል። ለዚህ ነው አንዳንድ ሰዎች ትናንትና ላይ ብርቱ የነበሩ እኔ አውቃለሁ፣ በእኔም ያገልግሎት ዘመን ገጥመውኛል። እጅግ ብርቱ በጸሎት ብርቱ የነበሩ ትንቢት የሚናገሩ ወንጌል ስርጭት ላይ የመጀመሪያ የሚመጡ አዳር ጸሎት ማይቀሩ ያን ያህል የተነቃቃ ነገር ያላቸው ከሆነ ጊዜ በኋላ ሳገኛቸው፣ ወዳጆቼ ወይ በውስጣቸው ያለው ነገር ተዳፍኖ መጸለይ አቅቷቸው አገልግሎት አቁመው ቸርች መሄድ አቁመው፣ ይሄንን ያመጣው ሰይጣን እንዳይመስል፣ ይሄንን ያመጡት ራሳቸው ናቸው። ያላቀጣጠልከው ነገር ይጠፋል። ጠቀባቸው ያለውን ሰው ንገሩልኝ። ያላቀጣጠልከው ነገር ይጠፋል በሉት። ስሙኝ፣ ወረ ቦታ ያልሰጣችሁት ነገር፣ አቴንሽን ያልሰጣችሁት ነገር፣ ቦታ ያልሰጣችሁት ነገር፣ ለሌላ ነገር ቦታ እየሰጣችሁ ለፊልም ጊዜ አላችሁ፣ ለሶሻል ሚዲያ ጊዜ አላችሁ፣ ለማኪያቶ ጊዜ አላችሁ፣ ከጓደኞቻችሁ ጋር ቺል ለማድረግ ጊዜ አላችሁ። ነገር ግን በውስጣችሁ ያለውን ነገ የሚጠቅማችሁን ነገ ለትውልድ በረከት እንድትሆኑ የሚያደርጋችሁን ነገር ችላ ባላችሁት ቁጥር፣ በተዋችሁት ቁጥር እያነሳችሁ ነው የምትሄዱት፣ እየከሰማችሁ ነው የምትሄዱት፣ እየተዳፈነ ነው የምትሄዱት፣ እየቀዘቀዛችሁ ነው የምትሄዱት። ጌታ ምስክር አያምርባችሁ። አንዳንድ እህቶች ጸጉር ቤት የምታጠፉትን ሰዓት እንደው ጸሎት ላይ አጥፍታችሁት ቢሆን አንዳንዴ እንኳን እንዴት በደመቃችሁ፣ እንዴት እግዚአብሔር ስራውን በእናንተ በሰራ። ቦታ የለንም። ዊ አር ቢዚ፣ ለጸሎት ቢዚ ነን። ይወል የተሰሎንቄ ጻፊ መንፈስን አታጥፉ ሲል የደረደራቸው ነገሮች አሉ። የመጀመሪያው መንፈስ እንዳታጠፉ ከፈለጋችሁ ሳታቋርጡ ምን በሉ? ጸልዩ። ሳታቋርጡ የምትጸልዩ ከሆነ መንፈስ አይጠፋም። ሁልጊዜ ጸጋው አይጠፋም። ትንቢት አይጠፋም። ትቀጣጠላለህ። ሁሌ እሳት ነህ። ሁሌ አንተ ጋር የሆነ አመድ አይቀርብም። የሆነ ሌላው ጋር ቀርቦ ሌላውን ያደከመ ነገር አንተ ጋር አይቀርብም። እሳት ጋር ማን ነው የሚቀርበው? ሳታቋርጡ ጸልዩ ነው። ሲቀጥል በሁሉ አመስግኑ ይላል። የሚገርማችሁ አንዳንድ ሰዎች በውስጣቸው ያለው እሳት እንዲቋረጥ የሚያደርገው ማጉረምረም ነው፣ የማጉረምረም ህይወት። እኔ ልባርካችሁ፣ ከማጉረምረም ህይወት እግዚአብሔር ይጠብቃችሁ። እግዚአብሔር ምን ይጠላል ካላችሁኝ፣ የሚያጉረመርም ሰው ይጠላል። በደረሳችሁበት በየትኛውም መንገድ፣ በሄዳችሁበት በየትኛው፣ በሚገጥሟችሁ ነገሮች አታጉረምርሙ። ማጉረምረም እሳቱን የሚያጠፋ ነገር ነው። ለዚህ ነው ጳውሎስ ሲናገር በሁሉ ምን በሉ? አመስግኑ። አመስጋኝ ሰዎች ናቸው በውስጣቸው መንፈስን የማያጠፉት። እሱም ብቻ እንዳይመስል ቀጥሎ ሲናገር ትንቢት አትናቁ ይላል። አሁን እንደው መንፈሳዊ መነቃቃት ከትንቢት ጋር ምን ይገናኛል? እጅግ ይገናኛል። ወዳጆቼ ሆይ የተነቃቃ ጉባኤ ምን አይነት ጉባኤ እንደሆነ ታውቃለህ? የትንቢት አገልግሎት ያለበት ጉባኤ ነው። ትንቢት በባህሪው የመንፈስ ቅዱስ ስጦታ እንዲነቃቃ የሚያደርግ አንዱ ስጦታ ነው። የትንቢት አገልግሎት ባለበት ጉባኤ ብዙ ጊዜ የመንፈስ ቅዱስ መገኘት አለ። ምን ማለት የመሰላቸው? ኢቨን ሰዎች ትንቢት እንዲናገሩ የሚያደርጋቸው በእግዚአብሔር መንፈስ ቁጥጥር ውስጥ መግባታቸው ነው። በሆነ ቦታ ላይ ትንቢት አገልግሎት አለ ማለት ጉባኤ ውስጥ የእግዚአብሔር መንፈስ አለ ማለት ነው። ባይ ዲፎልት መንፈሱ ባይኖር ኖሮ የትንቢት አገልግሎት ሲጀምር አይኖርም። ምክንያቱም ሰዎች ትንቢትን የሚናገሩት በእግዚአብሔር መንፈስ ቁጥጥር ውስጥ ሲገቡ ነው ትንቢት የሚናገሩት። ትንቢትን በሚንቁ ሰዎች መካከል መነቃቃት የለም። ወዳጆቼ ወይ በውስጣችሁ ያለው ነገር እንዲነቃቃ መነቃቃታችሁን ጠብቃችሁ፣ እሳቱን ጠብቃችሁ መሄድ ከፈለጋችሁ ትንቢት እንዳንቁ። ትንቢትን ከናቃችሁ ለመንፈሳዊ መነቃቃት የሆነ ነገር ታጓድላላችሁ፣ እንጨት ታጎላላችሁ። ሌላኛው ከክፉ ነገር መራቅ ነው፣ ኃጢአት ነው። ሌላኛው መነቃቃቱ እንዳይኖር እሳቱ እንዲጠፋ የሚያደርገው ሌላኛው ነገር ኃጢአት ነው። ለዚህ ነው ሐዋርያው ጳውሎስ ሲነግረን ከክፉ ነገር ምን በሉ ይለናል? ራቁ ይለናል። ስለዚህ እነኚህን ነገሮች በማድረግ መንፈሳዊ መነቃቃታችሁን ይዛችሁ መጠበቅ አለባችሁ። በውስጣችሁ ያለውን ጸጋ ማስጠበቅ አለባችሁ። ችላ አትበሉ፣ እንደውም አቀጣጥሉ። እያቀጣጠላችሁ ችላ ባለማለት መንፈስ ውስጥ ሆናችሁ ይህንን ነገር ልታደርጉ ይገባል። ይህንን የማታደርጉ ከሆነ ግን በውስጣችሁ ያለውን ነገር ልጠብቁ አችሉ። ወዳጆቼ ወይ ስሙኝ፣ ጽንስ በውስጧ እንዳለ ያወቀች ሴት ካወቀችበት ጊዜ ጀምሮ ጽንስ በሆድሽ ውስጥ አለ ከተባለችበት ቀን ጀምሮ አረማመድ ትቀይራለች። ሆዷም ሳይገፋ ግን በሆድሽ ውስጥ ጽንስ አለ ከተባለችበት ቀን ጀምሮ ግን ምግብ ትመርጣለች። ለራሴ ብቻ ብላ አበላም ለጽንሱ ትላለች። ዶሮ 3 የምበላው ከዛ 6 መብላት ትጀምራለች። መኖሩን ካወቀች በኋላ ነው አማረኝ ሁሉ የምትጀምረው። ምንድነው ለውጥ ያመጣው? በውስጧ እንዳለ ያረጋገጠችው ነገር። በተለይ ደግሞ ሆዷ እየገፋ ከሄደ ደግሞ ጥንቃቄዋ እጅግ እየጨመረ ይሄዳል። አረማመዷ እንደ ድሮ አይደለም። ጥድፍ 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 ብላ አትራመድም። ኳስ ልጫወት፣ ገመድ ልዝለላች አትልም። ያንን ጥንቃቄ እንድታረግ ያደረጋት የምትበላውን የምትጠጣውን እንድትመርጥ ያደረጋት ምንድን ነው ካላችሁ፣ በውስጧ እንደያዘችው ያረጋገጠችው ጽንስ ነው። በውስጣችሁ የከበረ ነገር አለ። ስታጠገባችሁ ያለውን ሰው ነገሩ፣ በውስጥ የከበረ ነገር አለ በለ። ወዳጆቼ ወይ በነፃ ስለተቀበላችሁት
ዋገየለው ማለት አይደለም በውስጣችሁ የተቀበላችሁት ያ ትንቢት የሰማችሁት ያ ትንቢት የተቀበላችሁት ያ ስጦታ የተቀበላችሁት ያ መንፈስ ጥንቃቄ ይፈልጋል ቸልተኛ አትሁኑ ንቁ አማኝ ሁኑ ሳታቋርጡ የምትጸልዩ የምታመሰግኑ ከአማኞች ጋር ህብረት ያላችሁ የምታገለግሉ ሁልጊዜ ለተቀበላችሁት ነገር ጥንቃቄ የምታደርጉ ሰዎች ልትሆኑ ይገባል እንደዛ ማታደርጉ ከሆነ ግን አይናችሁ ያየ ተናንተና ብርቱ አየ ተናንተና ብርቱ ስለሆንክ ዛሬ ብርቱ ትሆናለህ ሚል ማስተማመኝ የለም ነገ ብርቱ ትሆናለህ ማለት አይደለም የተናንተ ብርታት ለተናንተ እናልቋል የዛሬ ብርታት ለዛሬ አልቋል የነገ ብርታት የሚሆነው ነገር ነው ማድረግ ያለብህ አቀጣጥ ቸላት ነው እግዚአብሔር የተመሰገነ ይሁን እልልታ ጭብጨባ አንጡለት ሃሌሉያ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሪና አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ Thank you.